የእግዚአብሔርን ድምጽ ችላ ማለት። የዕብራውያን መጽሐፍ ምዕራፍ 3 ቁጥር 14 እና 15 እንዲህ ይላል፣ በመጀመሪያ የነበረን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን። ይኸውም ዛሬ ድምጹን ብትሰሙ በአመጽ እንዳደረጋችሁት አሁንም ልባችሁን አታደንድኑ እንደተባለው ነው። እግዚአብሔር ይናገራል። እሱ እኛም በብዙ መንገዶች ይናገረናል። እግዚአብሔር ለእኛ ከሚናገረን መንገዶች ሁሉ በመጀመሪያ ደረጃ የሚቀመጠው መጽሐፍ ቅዱስ ነው። እርሱ በሕልምም ይናገረናል፣ በተፈጥሮ በኩል ይናገረናል፣ በሕሊናችን ይናገረናል፣ እንዲሁም በሌሎች አማኞች በኩል ይናገረናል። በእውነቱ በዕለት ተዕለት እንቅስቃሴዎቻችንና በዕለት ተዕለት ተግባሮቻችን በተነሳ ምክንያት ወደ እግዚአብሔር መንፈስ አለመጠጋጋት ወይም ድምፁን አለመስማት ደረጃ ድረስ እንደርሳለን። ነገር ግን አምላክ በእነዚህ ሁሉ ነገር ከእርሱ እንዳንርቅ በተለያየ መንገድ ሊናገረን ይፈልጋል። ዛሬ ግን እኔ ላተኩር የፈለግኩት እግዚአብሔር በቃሉ እርሱም በመጽሐፍ ቅዱስ ለሚናገረን መንገድ ነው። እውነታው እግዚአብሔር ሊናገረን ይፈልጋል፣ ደግሞም እግዚአብሔር ሊመራን ይፈልጋል። ባይሆን ኖሮ መጽሐፍ ቅዱስን ፈጽሞ እንዲጻፍ አያደርግም ነበር። እርሱ ግን እኔና እናንተን ለመምራት ሲል መጽሐፍ ቅዱስን እንዲጻፍ አደረገ። እኔ እንዳየሁት አንዳንዶቻችን ቤተ ክርስቲያን የምንገኝ የእግዚአብሔርን እውነት ችላ ማለትን መርጠናል። ምክንያቱም እኛን የሚወቅሱን ወይም ከእኛ ለውጥ የሚጠይቁ ስብከቶችን መስማት አንወድም። ይህ ነገር በተለይ ደግሞ ጌታ ከመመለሱ በፊት ባሉት ጊዜያቶች ውስጥ በደንብ የሚታይ ነገር ነው። መጽሐፍ ቅዱስ ጌታ ከመመለሱ በፊት ሰዎች የሚያሳክክ ጆሯቸው ሊሰማ የሚፈልገውን እንዲነግሯቸው እንደሚፈልጉ ተናግሯል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እና 4 እንዲህ ይላል፣ ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ለገዛ ምኞቶቻቸው የሚስማማውን የሚያሳክክ ጆሯቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ይሰበስባሉ። እውነትን ከመስማት ጆሯቸውን ይመለሳሉ፣ ወደ ተረትም ዘወር ይላሉ። ይህ ትንቢት በክርስቶስ ላላመኑት ነው ብዬ አስብ ነበር። አሁን ግን አማኝ ነን የሚሉ ሰዎች እንኳን በእግዚአብሔር ቃል ውስጥ የእግዚአብሔርን ድምፅ ችላ እንደሚሉ ተረድቻለሁ። በዚህ ዘመን ብዙ አማኞች አሉ፣ በእግዚአብሔር ቃል ላይ ልባቸውን ያደነደኑ። ኢየሱስ በተናገረው በዘሪው ምሳሌ ላይ በድንጋይና በድንጋያማ ቦታዎች ላይ ስለወደቁ አንዳንድ ዘሮች ተናግሯል። ዘር የሚለውን ቃል የእግዚአብሔርን ቃል ለማመልከት ኢየሱስ ተጠቅሞበታል። በድንጋያማ መሬት ላይ የወደቀውም ዘር ለም መሬት ላይ የሚወደቀውም ዘር አንድ አይነት ነው። ነገር ግን አንድ አይነት ውጤት አላመጣም። በዘሩ ላይ ምንም ችግር አልነበረበትም። ነገር ግን ምርታማነቱ የሚወሰነው በወደቀበት መሬት ላይ ነው። የእግዚአብሔርን ቃል በምንሰማ ጊዜም የሚሆነው ይህ ነው። አንዱን የሚባርክ ይህ ቃል ከተቀበለው ልብ የተነሳ ሌላውን ሊያሰናክል ይችላል። የዕብራውያን መጽሐፍ ምዕራፍ 4 ከቁጥር 2 ስለዚህ ነገር ይናገራል፣ ለእነዚያ እንደተሰበከ ለእኛም ደግሞ የምሥራቹ ቃል ተሰብኮልናልና፣ ነገር ግን ሰሚዎቹ ቃሉን ከእምነት ጋር ስላላዋሃዱት አልጠቀማቸውም። የእግዚአብሔርን ቃል ስታነቡ የሚያጽናኑና የሚያበረታቱ እንዲሁም ስለ በረከቶች የሚያወሩ ጥቅሶችን ብቻ ነው መርጣችሁ የምታነቡት? ልባችሁንና ሕሊናችሁን የሚወጉትን ይበልጥ የሚገጽሱ ክፍሎችን ለማንበብ አትፈልጉም? ለጌታ ልታደርጉለት የሚገባውን ነገር ከሚነግራችሁ ጥቅሶች ይልቅ አምላክ ለእናንተ ምን ሊያደርግላችሁ እንደሚችል የሚናገሩ ጥቅሶችን ነው የምትመርጡት? መጽሐፍ ቅዱስን ከፍታችሁ ሁሌ መጽናኛ ቃልና የበረከት ቃሎችን ብቻ ነው የምታነቡት? አስቀድሜ እንዳልኩት የእግዚአብሔር ቃል ስታነቡ የሚያጽናኑና የሚያበረታቱ እንዲሁም ስለ በረከቶች ብቻ የሚያወሩ ጥቅሶችን ብቻ መርጣችሁ የምታነቡ ከሆነ ትርፍን ወይም ጥቅምን መሰረት ያደረገ ጥቅመኛ አማኝ ወደ መሆን ትመጣላችሁ። ይህም ማለት እግዚአብሔርን የምታምኑትና የምትታዘዙት እርሱ አንድ ነገር ሲያደርግላችሁ ብቻ ነው። ይህ ደግሞ አሁን በዚህ የመጨረሻ ዘመን ውስጥ የምታዩት እምነት ነው። ካመናችሁ ገንዘብ ይኖራችኋል። ካመናችሁ ሀብታም ትሆናላችሁ። ሙሉ እምነታችሁ የተመሰረተው አምላክ ባደረገላችሁ ነገር ላይ ነው። ጸሎቴን ስለመለሰልኝ በእግዚአብሔር አምናለሁ። እኔ እግዚአብሔርን አምናለሁ፣ ምክንያቱም አዲስ ቤት እንዲሰጠኝ ጸልዬ ቤት ሰጥቶኛል። እንደዚህ ያለ እምነት በምን ላይ እንደተገነባ ታውቃላችሁ? ይህ እምነት የተገነባው አምላክ እግዚአብሔር በሚሰጠው ነገር ላይ እንጂ በእራሱ በእግዚአብሔር ላይ አይደለም። እምነታችሁ እግዚአብሔር ባደረገላችሁ ነገር ላይ ከተገነባ ጥቅመኛ አማኝ ናችሁ ማለት ነው። እምነታችሁን የምታሳዩት ለፍላጎቶቻችሁ በሚሆናችሁ ነገር ላይ ነው። ይህ አይነቱ እምነት የተገነባው ለራሳቸው የሚጠቅማቸውን የእግዚአብሔርን ቃል በመልቀም ላይ ነው። እንደ እውነቱ ከሆነ በመጽሐፍ ቅዱስ ውስጥ ምን ማንበብ እንዳለብን ስንመርጥና ስንፈልግ ብዙውን ጊዜ ጥፋተኞች እንሆናለን። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ስለ እግዚአብሔር ቃል የሚናገረውን ስሙ። ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅም መንገድ ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው። ቅዱሳት መጻሕፍት ሁሉ ለእኛ የተጻፉት በእግዚአብሔር ምሪት ነው። እነርሱም ለትምህርት፣
ለተግዛጽ ልብንም ለማቅናት ይጠቅማሉ። የእግዚአብሔር ቃል የሚገባንን ተስፋዎችና በረከቶችን ብቻ ያዘ መጽሐፍ አይደለም። ለነማርባቸው የሚገቡ መመሪያዎችን፣ ወቀሳዎችንና ርማቶችን በውስጡ ይዟል። በውስጡ ያሉትን በረከቶችና ቃል ኪዳኖችን ተቀብላችሁ ተክሳሶቹንና ምክሮቹን እንዲሁም ማስጠንቀቂያዎቹን አልቀበልም የምትሉ ከሆነ አትባረኩም። በመጽሐፍ ቅዱስ ውስጥ ያሉ በረከቶችን የኔ ናቸው ብላችሁ አምናችሁ ነገር ግን በመመሪያዎቹና በማስጠንቀቂያዎቹ አለማመን ሚዛናዊ የሆነ ክርስቲያናዊ ህይወት የመምራት መንገድ አይደለም። እግዚአብሔር ቃሉ በህይወታችን እንዲሰራ የሚፈልገው ከውስጥ ወደ ውጭ ሊለውጠን ነው። ይህ ሲሆን ደግሞ የልጁን የኢየሱስ ክርስቶስን መልክ ማንጸባረቅ እንችላለን። ነገር ግን ሊረዱን ከሚችሉት አስፈላጊ ከሆኑት የእግዚአብሔር ቃል ክፍሎች ስንርቅ የውሸት እምነት እንገነባለን። በሕያው አምላክ ላይ ያልተገነባ ጥቅም ላይ የተደገፈ እውነተኛ ያልሆነ እምነት ነው። ይህ ደግሞ እምነት የሚመጣው ከመስማት ነው። መስማትም ደግሞ ከእግዚአብሔር ቃል ነው። በምድረ በዳ የነበረው ሰይጣን እንኳን ኢየሱስን ለመፈተን ቅዱሳት መጻሕፍትን ለማጣመም ሞክሮ ነበር። ጥቅም ላይ የተመሰረተ እምነትን ለመጠቀም ሞክሯል። እኔ በግሌ ጥቅም ላይ የተመሰረተ እምነት ሰይጣናዊ ነው እስከ ማለት ደርሳለሁ። መስማት የምንፈልገውን የእግዚአብሔርን ቃል ክፍል ብቻ ስንመርጥ ባዶ ሃይማኖትን እንከተላለን። እንደ ሳትን ስንገነዘብ ወዲያው ወደ ኢየሱስ መሮጥ ነው። ምክንያቱም ሊቀ ካህናችን ከሆነ ከርሱ በኑዛዜና በንስሐ ይቅርታን ለማግኘት። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 እንዲህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅም ስለታም ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለያይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። የእግዚአብሔር ቃል ሥራው የልባችንን ሐሳብ ለማወቅና በምንም ጊዜ እንዳንጠፋ በመምከር መጠበቅና ካጠፋንም ወደ ንስሐ እንድንገባ መምራት ነው። የእግዚአብሔር ቃል እኛን ለመኮነን ሳይሆን የተጻፈው እኛን ለማረም ነው። ስለዚህ ቃሉ የሚናገረውን እውነት ለመቀበል ሁልጊዜ ራሳችንን ዝቅ ማድረግ አለብን። የእግዚአብሔርን ቃል መከተል የሚያስከትለው ውጤት ሁልጊዜ አዎንታዊ እንጂ ጎጂ አይደለም። እኛ ግን ከእግዚአብሔር ቃል እውነት ስንርቅ ራሳችንን እንጎዳለን። በመጨረሻም ይህን የመጽሐፍ ቅዱስ ክፍል ላነብላችሁ ወዳለሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9ና 10 እንዲህ ይላል፣ አሁን ግን ደስ ብሎኛል፣ ደስታዬም ስላዘናችሁ ሳይሆን ሐዘናችሁን ልሳ ለመግባት ስለበቃችሁ ነው። ምክንያቱም ሐዘናችሁ እንደ እግዚአብሔር ፍቃድ እንጂ ከኛ የተነሳ ምንም አልተጎዳችሁም። እንደ እግዚአብሔር ፍቃድ የሆነ ሐዘን ወደ ድነት ለሚያደርስ ንስሐ ያበቃል፣ ጸጸትም የለበትም። ዓለማዊ ሐዘን ግን ለሞት ያበቃል። የምናነባቸውን የመጽሐፍ ቅዱስ ክፍሎች ለእኛ የሚመቹንን ብቻ መርጠን ማንበብ አንችልም። ይህን ስናደርግ የእግዚአብሔርን ቃል ችላ እንላለን፣ ከዚያም የውሸትን እምነት እያዳበርን እንሄዳለን። የተወደዳችሁ ወንድምና እህቶች ለዛሬ ያቀረብንላችሁ ዝግጅት ይህን ይመስላል። ይህ የቃሉ እውነት ለሌሎች እንዲደርስ ላይክና ሼር ማድረጋችሁን አትርሱ። እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንሁን። ሰብስክራይብ ሲያደርጉ ዝግጅቶቻችን በሰዓቱ ይደርሳችሁ ዘንድ የደወል ምልክቷን መጫናችሁን አትርሱ። ሁላችንም ሁሌም በንቃት የምንኖርበትን ጸጋና አቅም ጌታችን ኢየሱስ ክርስቶስ ይጨምርልን።